ግብፅን አዲስ የሽንፈት ካባ ያከናነበው በአባይ ጉዳይ የተሰማው ሰሞነኛ መርዶ ለኢትዮጵያ የድርጅቦ የለኮሰ ወትሮ ማጥበቃ የምትፈልገው ታላቅ ውሳኔ ተወሰነ። ሰላም በአለም ዳርቻ ያላችሁ የሁሉ ዴይሊ ቤተሰቦች የዛሬው ዝግጅታችን ኢትዮጵያ ዳግም አሸናፊ የሆነችበት ምላሹም ግብፅ ሽንፈት የተከናነበችበት በታላቁ አባይ ወንዝ ላይ አዲስ የተወሰነ አስደሳች የምስራጭ ዜናን የምናደርሳችሆናል በቆይታችን ይህ ከሰሞኑ ኢትዮጵያን ጮብ ያስረግጦ ግብፅን ሽንፈት ያስጎነጫት በግድቡ ዙሪያ አዲስ የተወሰነው ያልተጠበቀ የምስራጭ ምን እንደሆንም የዙ ውሳኔ ተግባራዊ መደረግ ለኢትዮጵያ ያለውን ሁለንተናዊ ፋይዳ ጨምሮ በግብፅ ላይ የሚያስከትለውን ጉዳት እንዲሁም ለተወሰኑት ውሳኔዎች አስደሳች መረጃዎችን የምናጋራችሁ ይሆናል ከፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ አክብሮት ግብዣችንን እየገለጽን በቅድሚያ ለቻናላችን አዲስ ከሆናችሁ እንዲ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን ሰብስክራይብ ቪዲዮንም ላይክ በማድረግ ታበረቱን ዘንድ ቀና ትብብራችሁን ጠይቃለን እስከ ዝግጅታችን ፍጻሜ አብራችሁን ዝለቁም ዓለማችን የወንዞች ንጉስ አባይ በአለም ላይ ካሉ ረጅም ድንበር አቋራጭ ወንዞች መካከል ቀዳሚው እንደሆነ ይነገርለታል አባይ ለ11 የአፍሪካ ተፋሰስ ሀገሮች ስጦታ ሲሆን ከኢትዮጵያ ተነስቶ ሜዲትራኒያን ባህር ይደርሳል ይህም ወንዙ ከታና ህግ እስከ ሜዲትራኒያን እስኪዘልቅ ድረስ ለሌጋውና ቆላው ውበት ነው ወንዙ ከሚነሳባት ኢትዮጵያን በበለጠ ሁኔታ አቋርጣቸው የሚያልፉ ሱዳንና ግብፅ ከውበትም በላይ የዘርፉ ብዙ አገልግሎቱ በረከት ተቋዳሽ ሆነው ሰነባብተዋል አባይ ጉዞውን የሚጀምረው ከኢትዮጵያና ቡሩንዲ ቢሆንም ፍሬ አፍርቶ የሚገኘው ግን ጉዞውን ሜዲትራኒያን ባህር በመግባት ከማሳረጉ በፊት በግብፅ ምድር ላይ ነው ግብፅ በአባይ በረከት ከጥንት ስልጣኔዋ ጀምራ አብዛኛውን ገጽተዋን ገንብታበታለች በእርግጥ ወንዙ የሁሉም ተፋሰስ ሀገሮች በረከት ቢሆንም ዳሩ ፍሬውን በማጣጣም ረገድ አንበሳውን ድርሻ የምትወስደው ግብጽ ለመናት የኢትዮጵያን እንቅስቃሴ አልወደደችም ወትሮ በሰቶ መቀበል በጋራ መልማትና ሌላውን ባለመጉዳት አቋም የምትታወቀው ኢትዮጵያ ደግሞ የታችኛው የተፋሰስ አባል ሀገር ባለመዎች ከኢትዮጵያ ባለሙያዎች ጋር በመሆን የግድቡ ግንባታ የሚያስከትለው ተጽዕኖ ካለ ጥናት እንዲካሄድ በሯን ክፍት አድርጋ ሰነባብታለች በዚህም ባለሙያዎቹም በተለያየ ጊዜ ባወጡት ሪፖርት ግድቡ በታችኛው ተፋሰስ ሀገሮች ላይ ተጽዕኖ እንደማያስከትል አረጋግጧል ሆኖም ይህንን ሁኔታም ሱዳን ባድናቆት ተቀብላ ለግድቡ ግንባታ ፍጻሜ የበኩሏን እገዛ ማድረግ ስትጀምር ግብጽ በተቃራኒው የግድቡ ግንባታ የሚጓተትበትን ሁኔታ ስትፈጥር ቆይታለች አመታዊውን የናይል ወንዝ ግብ 85 በመቶውን የሚሸፍኑት ከኢትዮጵያ የተነሱት ገባሮች መዳረሻቸው ግብጽ ሲሆን ይህ ለዘመናት ኢትዮጵያና ግብጽ ሲከራከሩበት የነበረው አባይ ወንዝ ዛሬ ግን እልባት አግኝቷል ይህም ከብዙ ዘመናትና ቁጭት በኋላ አባይ ወደ ባለቤቱ እየተመለሰ ይመስላል በዚህም ወደሚነሳባቸው ወደሚገብሩለት ህዝቦች ወደ ጌቶቹና ወደ መጣበት ሀገር ተመልሷል አሁን አባይ የስደት እግሩን ያጠረ ይመስላል ባለቤቶችም ቢሆን ተ ፋ ባለመቁረጥ መክረው ዘክረው ከ25 አመት ፍልሚያ በኋላ ነሆ ዛሬ የራሳቸው አድርገውታል ይህም በማስመልከትም በዛሬው ዝግጅታችን በአባይ ጉዳይ ግብፅን ከፍተኛ ሽንፈት ያስጎነጫትን ለሀገራችን ኢትዮጵያ ደግሞ ትልቅ ዜናን ያበሰረውን አስደማሚ ውሳኔ የምናደርሳችሆናል በድጋሚ አብራችሁ ዝለቁም በአብዛኛው ለማፈሯን ይዞ በመጥረግ ከኢትዮጵያ ተነስቶ ግብፅን የሚያረሰርሰው ጥቁሩ አባይ ከኢትዮጵያ ተራሮች የሚነሳ ሲሆን ነጩ አባይ ደግሞ ከብዙ ሀገራት የውሃ ማማ ይጠራቀማል ለካይሮ ለታንዛኒያ አባይ ውሃ ያቋጣል። ኬንያ ደግሞ ለአባይ ትገብራለች ቡሪንዲ ዲሞክራቲክ ሪፐብሊክ ኮንጎን ጨምሮ ለትልቁ አባይ ወንዝ ገባሮች ናቸው ሆኖም ዋነኛዋ የውኃው ባለቤት ግን ኢትዮጵያ ናት ከሰሞኑ ኢትዮጵያ ሲጠበቅ የነበረውን የናይል ትብብር ማዕቀፍ ስምምነት ስራ ላይ ሟል ጀምራለች በዚህም የናይል ወንዝ ትብብር ማዕቀፍ ስምምነት ወደ ተፈጻሚነት መግባቱ አባይን በፍትሐዊነት ለመጠቀም የተደረገው የረጅም ጊዜ ትግል ፍሬ የመጣበት ነውም እየተባለ ነው ይህ መሆኑ ደግሞ ታዲያ ኢትዮጵያ በአባይ ውሃ ላይ የፈለገችውን ግድብ መጀመር ትችላለች ተብሎላታል በዚህም ግብጽ ከብዙ ዘመናት በኋላ ለመጀመሪያ ጊዜ አባይን እስከ ወዳንኛው አታለች ካይሮ አሁን ላይ ከፍተኛ የሆነ ራስ ምጣት ላይ ትገኛለች ወዳጅ አገሮቿም አይዞሽ ለበጎ ነው እያሏት ይገኛሉ እንደሚታወቀው አባይ ለዘመናት ኢትዮጵያና ግብፅን ከፍተኛ ግጭት ውስጥ ከቷቸዋል አሁን ላይ ግን ከዘመናት በኋላም ነገሮች ሁሉ ተስተካክለው ውሃው ወደ ባለቤቱ በህግ የተመለሰ መስሏል ግብፅ ለዘመናት በኃይል ወስደዋለው ስትል የነበረው የአባይ ውሃም ከኢትዮጵያ ጋር ብቻ ያጋጫትም አልነበርም ልቁንስ ከብዙ የአፍሪካ ሀገራት ጋር ያጋጫት ታሪክም ነበር እንጂ ጥንታዊ ግብፃውያን የአባይ ምንጭ ከየት እንደሆነ ምንም እውቀቱ ስላልነበራቸው አባይ የፈጣሪ ስጦታ እንደሆነ ነው የሚገምቱት በነገራችን ላይ አሁንም ቢሆን በከፊል ይህ ያረጀ አስተሳሰብ እንዳለም ነው የሚነገረው ለዚህም ደግሞ እንደ ሀገራችን አቆጣጠር በ1929 ና በ1959 የተፈጸሙ ስምምነቶች እንዲያው በተደጋጋሚ በግብፅ እንቢተኝነት የተደረጉ ድርድሮችን መመልከት በቂ ነው እኒህ ስምምነቶች እንደሚያመላክቱት ከሆነ ግብፅ ምንም አይነት አስተዋጽኦ በሌላት በዚህ የአባይ ወንዝ መጀመሪያው ስምምነት እንግሊዝ ቅኝ ግዛቶቿን ወክላ እንደተፈራረመችው ለግብፅ 48 ቢሊዮን ሜትር ኪዩብ እንዲሁም ለሱዳን 4 ቢሊዮን ሜትር ኪዩብ በአመት እንዲያገኙ በማድረግ በውሃው ላይ ብቸኞቹ ባለቤቶች ሆነው ከራርመዋል ታዲያ ይህ አልበቃቸው ብሎ ደግሞ የአባይን ውሃ ሙሉ ለሙሉ መጠቀም በሚለው በ1959 ሁለተኛው ስምነት ግብፅ 55 ቢሊዮን ሜትር ኪዩብ ሱዳን 185 ቢሊዮን ሜትር ኪዩብ በአመት ማግኘት የሚያስችላቸውን ስምምነት በተስማሙበት ሁኔታ ባለቤቷን ኢትዮጵያንና ሌሎች ጎረቢት ሀገራትንም ሳያካትቱ መፈራረማቸው ይታወሳል በዚህም መሰረት ታዲያ ግብጽ ከኢትዮጵያ ጋር ሁሌም በተካሰሰች ቁጥር ይህን ስምምነት ይዛ ለመርታት ትሞክራለች ኢትዮጵያ በበኩሏ ከ25 ዓመታት በፊት አንድ ቡድን ያቋቋመች ሲሆን ይህ ቡድን አባይን ዳግም እንደ አዲስ የሚያከፋፍል ስምምነት ላይ አተኩሮ ይሰራል ይህ ስምምነት ደግሞ የናይል የትብብር ማዕቀፍ የሚባል ሲሆን በፈረንጆቹ አጣጠር በ1991 የተጀመረም ነው ዋነኛ ዓላማው ወትሮም የጋራ የሆነው የአባይ ወንዝ ላይ ሁሉም ተጠቃሚ እንዲሆን ማድረግ ያስችል ዘንድ ያተኩራል ታዲያ ይህን ኢኒሽቲቭ ተከትሎ ለአመታት ከተለፋ በት በኋላ የናይል የትብብር ማቀፍ በ2002 መቅረጽ የተቻለ ቢሆንም ግብጽ እና ሱዳን ሰነዱ ጥቅማችንን ይጎዳል ብለው ከመድረኩ ራሳቸውን አግለዋል ነገር ግን ከብዙ አመታት ልፋት በኋላ አሁን ግብጽ እና ሱዳን ሲቀሩ ሌሎች የተፋሰሱ ሀገራት ፈርመውት ስምምነቱ ተግባራዊ እንዲሆንም ታውጇል ከዚህም በፊት በአባይ ላይ ከተደረጉ ስምምነቶች በተለየ መንገድ ይህ ሰነድ የሚያተኩረው በውሃ ክፍፍል ላይ ሲሆን ግብጽ እና ሱዳን ግን ይህ ስምምነት እኛን እስካላት ካተተ ድረስ አንፈርምም ሲሉ ተሰምቷል ሆኖም ግን አሁን ስምምነቱ ጸድቋል በዚህም ታዲያ ግብፅ ባወጣችው መግለጫ ይህ እኔን የሚጎዳ በመሆኑ አልቀበለውም ስትል ተሰምታለች ነገር ግን ኢትዮጵያ ግብፅ ተቀበለችው አልተቀበለችው ምንም የሚያመጠው ነገር የለም ስትል ተደምጣለች ምክንያቱም ደግሞ ከተፋሰሱ ሀገራት መካከል ስድስቱ ከፈረሙ ህጉ ተግባራዊ ይደረጋል የተባለ በመሆኑና በዚህም ከ11 ሀገራት ከግማሽ በላይ የሚሆኑት መፈረማቸው ነው ተብሏል እኒህ ስምምነቱን የፈረሙት ሀገራት ኢትዮጵያን ጨምሮ ታንዛኒያ ሩዋንዳ ኡጋንዳ ና ደቡብ ሱዳን ናቸው በዚህም ታዲያ ግብፅ ተቃወመችም አልተቃወመችም ዋጋ ቢዝ ድንፋታ ነው የተለያዩ ሰነዶች እንደሚጠቁሙት ከሆነም ድንበር ተሻግረው የሚሄዱት ወንዞችን በሚመለከት ጥረት ያለ ያለም ህግ የለም ነገር ግን ደግሞ ለህግ መሰረት የሚሆኑ ተቃራሪ ስምምነቶች ወይም እሳቢዎች አሉ እነኚህ ደግሞ አንዱ ፍጹም የግዛት ሏላዊነት የሚባል ሲሆን በተለይ እንደ ኢትዮጵያ አይነት የውሃው ባለቤት የሆኑት ሀገሮች በግዛታቸው ውስጥ ያለውን ንብረት እንዳሻቸው የመጠቀም ስልጣን እንዳላቸው የሚያሳይ ነው ይህም አባይ ኢትዮጵያ ውስጥ እስካለ ድረስ ኢትዮጵያ እንደፈለገችው የማድረግ መብት አላት ማንም መጥቶ ይሄን አድርጊ ይሄን አታድርጊ ሌላ የሚል ቁርጥ ያለ ውሳኔ ነው ይህም ግብጽ መታ በአባይ ላይ ምንም አይነት ግድብ አትሰሩም የምትል ከሆነ ለዋላዊነትን እንደመጣስ የሚቆጠር ተደርጎ እንዲወሰድ ያደርጓል ሌላኛው ሁለተኛው ስምምነት ደግሞ ፍጹም የግዛት አንድነት የሚባል ሲሆን ይህም ማለት እንደ ግብጽ ውሃው ከሌላ ቦታ የሚመጣላቸው ሀገሮች ውሃው ከተፈጠረ አመት ጀምሮ ግዛታቸው ውስጥ እስካለፈ ድረስ የራሳቸው የግዛት አካል እንደሆነ የሚያትትግ ነው ይህም የሚ መጣባቸው እንደ ኢትዮጵያ ያሉ ሀገራት የሆም ፍሰት ካደናቀፉት የግዛት አንድነቱ እንደተጣሰም ይቆጠራል ይህ ማለት ደግሞ ኢትዮጵያ አባይን ብትገድበው ግብጽ ለዋላዊነቷ እንደተጣሰ መቁጠር ትችላለች እንደማለት ነው በሌላ በባል ሱዳንና ግብጽ አባይ የግዛታቸው አካል ስለሆነ በአባይ ወንዝ አዛዥ እኛንን የሚለውን አቋም የሚደግፍ ሰልፍሽ አስተሳሰብ ነው ያም ሆነ ይህ ግን እነሆ ዛሬ አባይ ለባለቤቱ ተመልሷል በዚህም የናይል ወንዝ ትብብር ማዕቀፍ ስምምነት ወደ ተፈጻሚነት መግባቱ አባይን በፍትሐዊነት ለመጠቀም የተደረገው የረጅም ጊዜ ትግል ፍሬ የመጣበት ነው ተብሏል እንደሚታወቀው ኢትዮጵያ አራት ትልልቅ ግድቦችን በአባይ ወንዝ ላይ መገንባት እቅድ ያላት ሲሆን አሁን የተደረገው ይህ ስምምነት ይህን ተግባር በህግ የሚፈቅድላት መሆኑም ኢትዮጵያ መጣ ይድሏ አሸወይና ሆኖላታል ውድ የቻናላችን ተከታዮች በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደስታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን የዛሬውን በዚህ በቃን በቀጣይ ለእናንተ የሚያስገርመው የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን ያሰብናቸውን መረጃዎች ይዘንላችሁ እንከሰታለን። ቪዲዮን ላይ ቻናሉን ደግሞ ሰብስክራይብ በማድረግ የዶወል ምልክቷን መጫ ነሆን አይርሱም በሌላ ቪዲዮ እስከምንገናኝ ድረስ ደግ የምንሰማበት ቸር ጊዜ ተመኘን